سمي فاسكا زيزو بلال يمتاوت او كابياسا دورو مالك يا كابين يمتاوت كزا او تابب يالي كفلنا ينبرا لامست نو من نور ينبرا سفارو يلجم يا دقبت سفر على اللب جن ماني يوم سرا سرتش تنور يلش لا تبورسش لا تبورس انجي لجي شطر لقرايتو عيال فما هنا تكوانا مالتني اون زوج زي ودي اسرا مستعمل كويتشالو ورجالو بتام ምሳቀቀበት ሰፈር ነበር ወነት ከዋና ማለት ነው እዚህ ያለው በጣም ቆንጆ ቤት ነው ባለ ሁለት ነው ደረሰኝ ያ በጣም ጠባብ የተጋፋን ነበር ምን አልፈ ነበርው እና በጣም ቆንጆ ቤት ነው ሁሉ ነገሩ ዘመናዊ ነው እዚህ ደግሞ ተስፋ ያለው ቤቱ ለልጅሽ ለልጅ ልጅ የሚተላለፍ ቤት ነው ሰፊ ቤት ነው ብዙ ስራ መስራት ምን ይችላል ብዙ ነገር ራይ ብዙ ነገር እንትን ያለበት ተስፋ ያለበት አካባቢ ነው እና እኔ በበኩሌ እኔ ደስተኛኝ ከዛ በመነሳቴ እኔ ደስተኛኝ ውሃም መብራትም አለው በር መሰተው ነው ይሄ እንትን የባኞ ቤት መታጠቢያ ሙሉ ዕቃ ሰተው ነው እኛ መገጣጠም ነው እና ምንም በጣም እኔ ደስተኛኝ ቆንጆ ቤት ነው ቤቱ ራይ መዛም ልብስም ስሰፋ ነበረ አሁንም ወርጄ ከዛው ቁጭ አልኩኝ በመጣ በአራተኛ ቀኑ ብዙ ሰው ተስፋ ነው የሚሰጥሽ አይዞሽ በርቺ ነው የሚልሽ የስራሽን እንድታጎለብቺ ስራሽን እንድታበረች አይዞሽ እህቴ እማይልሽ ሰው የለም እና ራሱ ይሄ ኃይል ሆኖኛል ነገሮችን ሁሉ ከፍ አድርጌ ለመስራት እየተዘጋጀው ነው እንደጠበቅኩት ውሃ መብራት ምናምን የለም ምናምን ሲሉ ነበር ውሃ መብራት አለ ሰዎች አቀባበላቸው ደስ ይላል ትምህርት ቤቱም ወዲያውኑ የተቀበሉኝ እና በጣም ደስ ይላል አራተኛና ስድስተኛ ሁለት ነው ያስገባሁት ቀጥታ ነው የተቀበሉኝ እንዲያውም መሸኛ ሳላመጣ ነው ችግር የለውም ማስገቢ ብለው ወዲያውኑ ያስገቧቸው ልማቱም በጣም የምደግፍ ሰው ነኝ በጣም መሆን ያለበት ቦታ ነው ቦታው ተጨናንቀ ምናምን ነበር የምንኖረው እና እዚህ በመምጣቴ እኔ በግሌ እኔ ደስተኛ ነኝ ምክንያቱም በግሌ ራሴ ብዙ ስራ ፈጥሬ የምሰራ ሰው ነኝ የትም ቦታ ስራ አጣለሁ ብዬ አላስብም እስከ ሰራሽ ጥበቡ እውቀቱ እስካለሽ ድረስ የትም ቦታ መስራት ትችያለሽ አሁን ብዙ ሰዎች ምን እንስራ ብለው አጠገባቸው ምናምን ጨለማ አድርገው የሚያስባሉ ብዙ ስራ አለ መፍጠር እንችላለን አዳነችንም ዶክተር አብይንም በጣም ነው የምናመሰግነው የዶሮ ማለቂያን ህዝብ ትልቅ ክብር ሰጥቶታል ትልቅ ክብር ሰጥተውን ሱቅም ለሌለን ሱቁ እየሰጡ ነው ለእኛም እንሰጣቸዋለን እያሉ ነው ይሰጡናልም እና በጣም ትልቅ ክብር ነው የሰጡን ቤታችንም ቆንጆ ነው እና እነሱን አመሰግናለሁ ለልጆችም ጥሩ ነገር ነው የሚያዩት ከዛ ጥሩ ነገር ማናየው ነበርና አንዳንድ ነገሮች እና እኔ በጣም ደስተኛ ነኝ።